ዘጸአት መጽሐፍ ምዕራፍ 13 ከቁጥር 20 እስከ 22 እንደዚህ ይላል ባዲስ ትርጉም ነው የማነባው እርሱም ከሱኮት ከተነሱ በኋላ ከመረበዳው ጥግ ባለው በኤታም ሰፈሩ ስለዚህ በቀንም ሆነ በሌሊት መጓዝ ይችሉ ዘንድ እግዚአብሔር ያህዌ በቀን በመንገዳቸው ሊመራቸው በደመና አምድ በሌሊት ደግሞ ብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄድ ነበር በቀንም ሆነ በሌሊት በደመናው የእሳቱ አምድ ከህዝቡ ፊት የተለየበት ጊዜ አልነበረም ይላል እግዚአብሔር የእስራኤልን ህዝብ ከግብጽ ሲያወጣው ወይም ከባርነት ሲያላቅቃቸው ያወጣበት ዓላማ ነው እግዚአብሔር ከግብጽ ባርነት ህዝቡን ከባርነት ለማውጣት ብቻ አላወጣቸው ወይም ደግሞ የእግዚአብሔር ዓላማ የነበረው ህዝቡን ከፈርዖን አገዛዝ ነጻ ማውጣት ብቻ አይደለም እግዚአብሔር ህዝቡን ከባርነት ካወጣቸው በኋላ ከመውጣት በኋላ ሌላ ምዕራፍ አለ ደውም እግዚአብሔር ሙሴን ወደ ፈርዖን ሲልከው ህዝቡን የሚለቀበትን ዓላማ በግልጽ ነግሮታል ዘጸአት መጽሐፍ ምዕራፍ 8 ቁጥር 1 ላይ ዳቸዋል ሙሴ ወደ ፈርዖን ገብቶ ህዝቡን የሚለቀበትን ዓላማ እግዚአብሔር በህዝቡ ላይ ያለውን ፕሮግራም ሲናገር ያገለግለኝ ዘንድ ወይም ደግሞ በዛኛው ባዲሱ ትርጉሙ ያመልከኝ ዘንድ ህዝቤን ልቀቅ ስለዚህ እግዚአብሔር ህዝቡን ከግብጽ ያወጣበት ዓላማ ክሊር ነው ህዝቡ እንዲያገለግለውና ህዝቡ እንዲያመልከው ነው እግዚአብሔር ከግብጽ ባርነት ያወጣል በርግጥ ከግብጽ ባርነት መውጣት ራሱን የቻለ ትልቅ ድንቅና ተአምራት እንዴት ባለው ሁኔታ እግዚአብሔር ህዝቡን ከግብጽ ባርነት ከፈርዖን አገዛዝ 430 ዓመት ከተገዙበት እንዴት ባለው ሁኔታ እንዳወጣቸው መጽሐፍ በግልጽ ይነግራል ይሄ ራሱን የቻለ ትልቅ ታሪክ ነው ከባርነት መውጣት ራሱን የቻለ ታሪክ ነገር ግን ከባርነት የወጡበትን ዓላማ ደግሞ ማስተዋል እሱ ደግሞ ሌላ ነው የወጡበት ዓላማ ህዝቡ እንዲያገለግል ነው ህዝቡ እግዚአብሔርን እንዲያመልክ ነው ምክንያቱም ለህዝቡ እግዚአብሔር ግልጽ የሆነ ነገር ተናግሯል አይደለ ለሙሴ ህግን በሚሰጥበት ጊዜ እናንተ ታመልኩኛላችሁ እኔ እህልና ውሃችሁ ምን እላለሁ እባርካለሁ እግዚአብሔር ህዝቡን ሊባርክ እግዚአብሔር ህዝቡን ወተትና ማር የምታፈስ ምድር ሊያስገባ ህዝቡ ደግሞ በምድረ በዳ እንዲያገለግለውና እግዚአብሔርን እንዲያመልክ እግዚአብሔር ሐሳብና ዓላማ ቅድም አነበብኩላችሁ ክፍል ዘጸአት መጽሐፍ ምዕራፍ 13 ህዝቡ ከግብጽ ባርነት የወጣበት ክፍል ነው ነገር ግን የሚሄዱበትን መንገድ የወሰነው እግዚአብሔር ሁለት አይነት መንገድ ነበር አንድ አጭር መንገድ ነበር ሌላኛው ደግሞ የምድረ በዳው በጣም ረጅሙ መንገድ ነበር እግዚአብሔር አጭሩ መንገድ አልመረጠም እግዚአብሔር የምድረ በዳውን መንገድ እንደመረጠ እዚህ ቦታ ላይ ታነባላችሁ ምክንያት ነበረው እግዚአብሔር ባጭሩ መንገድ ከሄዱ ፍልስጤማውያንን ስለሚያገኙ እነሱ ደግሞ ጦርነት ስላለ ህዝቡ ጦርነቱን አይቶ ወደኋላ ወደ ግብጽ እንዳይመለስ እግዚአብሔር በምድረ በዳው በኩል መራቸው አሁን ከግብጽ ባርነት ወጥተው የገቡት ምድረ በዳ ላይ ምድረ በዳ ደግሞ ለምንም ነገር አይመች ምድረ በዳ ላይ መንገድ የለም ምድረ በዳ ላይ ውሃ የለም ምድረ በዳ ላይ ምግብ የለም ምድረ በዳ እንደ ስሙ ምድረ በዳ ነው ነገር ግን ከግብጽ ባርነት ያወጣቸው እግዚአብሔር ያለላቸው ወተትና ማር የምታፈሰው ከናን ምድር እስከሚገቡ ድረስ እግዚአብሔር ግን በምድረ በዳ አልተዋርቸው እግዚአብሔር መጽሐፍ እንደሚናገር መራቸው እግዚአብሔር ከሆነ የባርነት ምዕራፍ እስራኤልን ካወጣ በኋላ በምድረ በዳ በመረጠላቸው መንገድ ሲተዋቸው አታዩ እንደውም በምድረ በዳ ውሃ በሌለበት ምግብ በሌለበት ሚለበስ በሌለበት መንገድ በሌለበት እግዚአብሔር ህዝቡን ቀንቀን በደመና አምድ ማታ ማታ ደግሞ በእሳት አምዶ ነው እግዚአብሔር ህዝቡን ሲመራቸው ታያል የዛሬ ማታ መልእክቴ በጣም አጭር ድንገት በህይወት መንገድ ላይ ምድረ በዳ ሆኖባችሁ ወዴት እንደምትሄዱ ቤት ጋር እንደምትሄዱ ወዴት እንደምትደርሱ ግራ የገባችሁ ሰዎች ወንድሞችና እህቶች ካላችሁ የዛሬ ማታ መልእክቴ ከዛ ከድግድግ ጨለማ የጠራን እግዚአብሔር ከዛ ከኃጢአት ባርነት ከዓለም የጠራን እግዚአብሔር መንገድ ላይ ሊተወን ከጠራን በኋላ ዝም ሊለን ደግሞ ፊቱን ሊያዞርብን አይደለም እግዚአብሔር እርሱ መሪያችን ነው አያችሁ እስራኤልን ከግብጽ አወጣው ኦኬ ከባርነት አወጣው ኦኬ ዓላማ ሰጠው ከዛስ በምድረ በዳ የሚደርሱበት ምድር እስከሚደርሱ ድረስ እግዚአብሔር መሪያቸው ሲሆን ታያላችሁ ቀንቀን ይመራቸዋል ማታ ማታ ይርማል መሪነቱ የተቋረጠ አይደለም ቀድም ሳነብብላችሁ በቀንም ሆነ በሌሊት ጉዞ ሲቋረጥ አታዩ ሲደክማቸው ሊያርፉ ይችላሉ እንጂ ሌሊት ስለሆነ ጉዞ አይቋረጥም ቀን ስለሆነ ጉዞ አይቋረጥም ለምን የሚመራቸው ካፒቴን ቀንቀንም ይመራቸዋል ማታ ማታ ይመራቸዋል የሚለይበት ጊዜ ከህዝቡ አልነበረም ደስ ይበላችሁ እግዚአብሔር መሪያችሁ ነው አሜን
يولاچو نموچ ناتوچ بادس كيرام إخزيابير زبود بولت منعكر إندمي مراني أستورالو عندنا إخزيابير بقالو مر إخزيابير كاري تغلطة إخزيابير فكارنو إخزيابير أصاب إندو مصاف سينغر ب مزبور مصاف متو أسرازت أرين يومراف كتر متو أمستراي ولاچو مناكو كارالة هج لغري مبرات لمنعدي برهان أي منعدي ببرهان ميتكا هجوزران إخزيابير كار لمنعداش برهان إنياون برينجز غزانيد ورا ما ناكوانيد هيا تسمع كورتا لمندو مانكا ماتو مجرد مرابدان ومانجرو نجمندو من نجم بابزو مسالك نجرالا بابزو نجري غتمانا بامرابداي تسعي ميوت نالا نجرين عند نجر غتلو يجزيابر كالنيا برانا شنو مانجاشلاي يابرى يجزيابر كال برانا لازم يجزيابر كال لا عمان ممريم سمجر بعدس كيلان زيابر ميمرا بمن فسك دوسامى كانت زيابر بعدس كيلان بمن فسك دوسامى كانت زبوني مرانا او መንፈስ ቅዱስ የሚመራ አምላክ እንደሆነ በሮሜ መጽሐፍ ምዕራፍ 8 ከቁጥር 14 ጀምራችሁ ሄዳችሁ አንብበው በእግዚአብሔር መንፈስ የሚመሩ እነዚህ ምንድናቸው ይላል የእግዚአብሔር ልጆች ናቸው በማንም የሚመሩ በእግዚአብሔር መንፈስ የሚመሩ የሄዳችሁበትን ማጣቁ ግራ ይገባችሁ ተስፋ ይቆረጣችሁ ቀጥሎ በህይወታችሁ ምን እንደሚሆን እኔ አላቅም ግራ ገብቶኛል በጣም ሰይጣን ያስፈራራይ ነው እምትሉ ወንድሞችና እህቶች ካላችሁ ደስ ይበላችሁ የተቀበላችሁት መንፈስ ቅዱስ እርሱ መሪያችሁ ነው ይመራችኋል እሱ እግዚአብሔር መሪያችሁ ነው كبر لي يسوع